ትምክተኝነትና የጠባብነት ዋናው ነገር አጥር ማበጀት ነው። በአርሶ አደሮች መካከል አጥር ማበጀት ነው። ጠባቡ የትግራይ ጠባቦች በትግራይ እና በአማራ አርሶ አደር መካከል ይህን የሚባል ልዩነት የለም፣ ቋንቋ ካልሆነ በስተቀር። እንዲያውም በድንበር አካባቢ አንደኛው በአማርኛ አንደኛው በትግርኛ እየተነጋገሩ ይገበያያሉ። በእነዚህ ላይ አጥር ለማስቀመጥ ነው የሚፈልገው። አንደኛውን ወዳጅ ሌላኛውን ጠላት ለማድረግ ነው የሚፈልገው። ትምክተኝነቱም እንደዛው ነው። በአማራ ህዝብ መካከልና በሌላ ህዝብ መካከል አጥር ለማበጀት ነው የሚፈልገው። አንደኛው አጥኚ ሌላኛው ቅኝ ግዛት፣ አንደኛው ታማኝ ሌላኛው ታማኝ አልሆነ። ተመሳሳይ መልኩ ኦሮሚያ ላይ የምናየው ጠባብነትም እንደዚሁ አጥር ለማበጀት ከኦሮሞ ህዝብ በላይ በኢትዮጵያ ውስጥ የተደበላለቀ ህዝብ የለም። ከኦሮሞ ህዝብ በላይ ከብዙ ብሔሮች ጋር በግለሰብ ሳይሆን በቡድን የተዋሃደ ህዝብ የለም። ጠባብነትም የኪራይ ሰብሳቢነት፣ በህዝቦች መካከል መዋደድን፣ መፋቀርን፣ መተሳሰርን፣ የጋራ ጥቅም መራመድን ሳይሆን ክሊቬጅ መፍጠር ነው። እነዚህን አጥሮች እየለየን ማፍረስ ነው ያለብን። የፖለቲካ ትግል እናካሄዳለን ስንል እነዚህን አጥሮች እየለየን ማፍረስ ነው። በዚህ ደረጃ ጠባቦችም ትምክተኞችም የሚያራምዷቸውን አመለካከቶች አንድ ባንድ እየቆጠርን መናድ ነው። ኮር ያለብን በህዝብ መካከል አጥር ለማበጀት የሚያደርጉትን መስበር፣ አንዱ ወዳጅ አንዱ ጠላት፣ አንዱ ታማኝ አንዱ ከሃዲ፣ አንዱ ንጹህ አንዱ ቆሻሻ፣ በእንደዛ አይነት ለመከፋፈል አጥር ለማበጀት የሚያደርጉትን አንድ ባንድ እየለቀምን ማጋለጥ መቻል አለብን። ሁለተኛ፣ እነዚህ ሰዎች ጸረ ህዝቡ መሆናቸው፣ ጸረ አርሶ አደሩ መሆናቸው ከአቋማቸው ከተግባራቸው በስሙ ቢነግዱም ትምክተኞቹ በምንም ተአምር እዚ አባቴ ምናልባት በእንቱ አስተዳደር ምናልባት በእኛ አስተዳደር የኢትዮጵያ ህዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርስዎም እንደ አንድ ኢትዮጵያዊ በወታደርነት ደረጃ ያድራሉ ወይም ደግሞ የአገልግሎት ዘመነው ተቆጥሮ ጡረታን ጠብቀው እንወጣለን። ምንድን ነው የምንፈራወታ? ከሀገር አንድነት አይበልጥም እርስዎ። ነገር ግን በአሁኑ ሰዓት ላይ የኢትዮጵያን ህዝብ 50 ሚሊዮን ህዝብ በደም ባህር ባግደው ቆስቆሰው በእርስዎ ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ህዝብ ለሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚቹ እንደሚሞቱ እንጂ እንደ ሌሎች መሪዎች በኢሮፕ ውስጥ ላይ ይፈረጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ህዝብ አጋልጠ ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርሰው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበታለሁ። ወያኔዎችን ያስነሳቸው የእንትን ነው ወይ? የአምራቾች ህብረት ስራ ማህበር በማቋቋማችን ነው ወይ? አንድ ሲንግል አምራቾች ህብረት ስራ ማህበር አለ ወይ ትግሬ ውስጥ? ሙሉጌታ ንገረኝ። አንድ መንደር በህብረት ስራ ማህበር ነው በመንደር ተሰባሰቡ ብለናል ወይ? ለአስራ አምስት ዓመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ?
ወይም ደግሞ አንድ ሲንግል የአገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና እህል ከትግራይ ሸምቷል ወይ? ይሄ ነው ወይ አሁን ቅራይ ቅራኔ ምክንያት ሆኖ ሲያበቃ ይውረሩን? ስለዚህ እን መረጃችንም ግንዛቤያችንም መንስኤው ምናምኑን በሚገባ ማጤን አለብን። እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ? ነው ሙሉጌታ? ጓዷና ጻፊ ነው የማቀው። የአምራቾች ህብረት ስራ ማህበር በትግራይ ውስጥ የተቋቋመ የለም። በተወሰነ ደረጃ ጥንስስ አምራቾች የምንለው ወደ ራያ ዘቡ አካባቢ የተቋቋመ ነበረ። ያም ሆኖ እድገት ደረጃ ላይ ደርሶ ይህንን ጭቅጭቅና የዚህን ያሁኑን መንስኤ ያመጣ አይመስለኝም። ኢትዮጵያዊነት በነጻነት የመኖር ምልክት ነው። ሁላችንም መገለጫ ኢትዮጵያ ነው። ኢትዮጵያዊነት የሚሻክረው ክፍል ደግሞ ተፈጥሯል። ይሄን ሁነት መከበል ያስፈልጋል። ሁሉን ለማስተሳሰብ አይቻልም። ተቃሚውና የሚያስፈልገው መንገድ የትኛው ነው ብሎ ባመኑበት ነገር ላይ ማተኮር ነው የኔ አካሄድ። በዚህም መሰረት የተለያዩ አቀባበሎች ይኖራሉ። እንዳየው ግን ሁሉም ሰው ኢትዮጵያዊነት ውስጥ ያለ የነበረ ኢትዮጵያዊነት ሊጠፋ አይችልም አይደል? እንደ ሃይማኖት የተጠለቀ ነው። ኢትዮጵያዊነት ረቂቅ ምስጢር አለው። ኢትዮጵያዊነት በጣም ረጅም መሰረት ያለው ነው። ይህን ካለመረዳት በነበሩ አብረን ባደረግናቸው ብዙ መልካም ነገሮች ላይ መስማማት የሚችል አብረን ባጎደልናቸው ነገሮች ላይ ዝም ብለን ጊዜ ማጥፋት ጠቃሚ አይደለም። ምን ጊዜም እኔ ትላንት አዲስ ልጅ ወልጃለሁ። አሁን 4 ዓመት ሆኖታል። ይሄ ልጅ ከፍቅርና ከጥላቻ የቱ እንደሚሻል ብጠይቀው የሚነግረኝ ስለ ፍቅር ነው። አንድነትና ከልዩነት የትኛው እንደሚሻል ብጠይቀው ያንተ ምን ሊነግረኝ ይችላል? አንድነት። ይሄን ልጆች ይመልሱት የሚችሉትን ጥያቄዎች በእድሜ በልጽገን እንኳን ለመግባባት የማንችልባቸውን ነጥቦች ላይ በማተኮር ነው የብዙ ወጣቶች ጉዞ እንዲደናቀፍ ይሆን። ይህ ደግሞ የተላለቆቻችንም ግፊያ ነበር። የቀደሙት አባቶቻችን ግን ከዚህ የላቀ ቅርጽ የነበራቸው ናቸው። አሁን ባለንበት እንግዲህ ያለፉት የተወሰኑ ዓመታት ታሪክ የሚባለው ነገር ኢትዮጵያ ታሪክ እና ኢትዮጵያ ወነት ብሔራዊ ስሜት በብዙ ሁኔታ ፈተና ውስጥ ወድቋል። ስለዚህ ይሄን አጠናክሮ ያለውን ክፍተት ለመሙላት የትውልድ እንቅስቃሴ ያስፈልጋል። እኔ እዚህ ትውልድ አካል እንደሆነ የመጣ ያን ተግባር ለመፈጸም ነው የሞከርኩት። አብረን ከፍ ከፍ እንበል። ከዝቅታው እንነጠል። ከሐኬቱ ከቱማታው እንገለል። ከክፋቱ ካሉባልታው እንከለል። አብረን ሆነን አብረን ከፍ እንበል። ከመቀናናት ከመቆራቆስ ከመተናነቅ እንጠንቀቅ። ከመተላላት ከመኮናነን ከመተቋቋም እንቁም። ከመዛዛት ከመካሰስ ከመጠባበቅ እንራቅ። ከስሜታዊነት ከጭፍንነት ጥራዝ ከመንጠቅ እንወቅ። ከመበታተን ከመለያየት ከመገንጠል እንነጠል። አንድ ሆነን አንድ እንሆን። ሁላችን የኢትዮጵያ ልጆች የታላቅ አካል ብልቶች ልዩ የሆነን ህብሮች አንዳችን ላንዱ ህይወቶች የማንሰረዝ ነቶች የማንደበዝዝ ውበቶች አንድ አካል ስንሆን ስንባል አሃዶች ካነሰው ሐሳብ
እንነጠል ከወረት ግንድ እንገንጠል በፍቅር ላይ እንንጠልጠል።